እሁድ ጥቅምት 8 ቀን 2013 ዓመተ ምህረት ታተመ የወጣችው ፍትህ መጽሔት አንበጦሎጂ በሚል ርዕስ ዋጋዬ ለገሰ ያቀረበውን ጽሑፍ እንደሚከተለው ይዘነዋል። ፍትህ መጽሔት 3ኛ ዓመት ቁጥር 102 ጥቅምት 2013 ዓመተ ምህረት አንበጦሎጂ በዋጋዬ ለገሰ። ይህ የሳውዲ አረቢያን የየመንንና የኦማንን ድንበሮች ሳይቋረጥ አያይዞ የሚዘልቀው የባህር ዳርቻ ነው። ረብ አል ካህሊ ይሉታል ባለቤቶቹ። የሶስቱን አገራት ሩብ ይሸፍናል ግን ባዶ ነው። ኤምፒቲ ኳርተር ይሏል የዌብስተሩ ጌታ አረበኛውን ሲተረጉመው። ለአሸዋና ለፀሐይ ብቻ ይስማማቸዋል። ሰው አይደፍረውም። ስልክ በዚህ ቦታ አይታሰብም። ዋይፋይ ፍለጋ ቲኔጆች አይሰበሰቡበትም። ምክንያቱም ሰው የለም። ዳሩ ባህር ነው። ገፋ አድርገው ከዘለቁ ጊንጡ ከፉኝቱ ሲርመሰመስ ይታያል። አልፎ አልፎ ስትዘል የምትታየዋ ደግሞ ፌንጣናት። ይቺ ፌንጣናት የሐረርጌን አርሶ አደር ከወሎ ወገኑ በአንድ አይነት ሙሾ ያላቀሰችው። የዛሬ ሰቆቃችን ስሩ እዚያ ነው። ከረጅሙ አሸዋማ የባህር ዳርቻ ላይ ፌንጣ ነበሩ። እዚያው አንበጣ ሆነው ወደኛ ገሰገሱ። እነሆ ኬንያ ለሰባት ዓመታት አላየሁትም ያለችለት እኛን ከ26 ዓመታት በኋላ ያጨደን የጉድ ጦር ከገልፎቹ የተወረወረ ትራጀዲ ነው። አውቀው ነው ብዬ አላዘናጋህም ግን አውቀው የሚሰሩት አጉል ታሪክም ከአንበጣቸው ጋር መጥቷል። በርግጥ የአረቢያን ባህር ዳርቻውን ሂደት ዓመታትን ያስቆጥራል። ክስተቱ ግን በሁለት ዓመታት ሊጠቃለል ይችላል። በአሽሙር በታጀባ አገላለጽ ጎረቤት የመን አንበጣ አርብታ በቀይ ባህር በኩል ልካልናለች። ነዳጅ መስል ኦማን አንበጣዋን በአሸዋዋ አቅፋ አርብታ ሰማያችንን ሸፍናለች። ዱቄት መስል ዱባይ የተፈለፈሉ ጉረምሳ አንበጣዎች በባብ አልመንደብ ጉሮሮን ሾልከው በርበራና አሰብ ላይ ያረፍ ብለው አፋር ደርሷል። በርካታ ወራት ያስቆጠረ ታሪክ ነው የማወጋ። ዛሬ የጉባላፍቶን ገበሬ መና ያስቀረው አንበጣ ኤሊዳር አካባቢ ፔኒሲዮን ብጤ ይዞ ነበር የከረመው። የነቁት ታዛቢዎች ለሚኒስትሮቹ አቤት ሲሉ ነበር የከረሙት። ያው ጆሮዋን ለሹክሹክታ እንጂ ለኡታ ባልሰጠች ሀገር ያንበጣ ጥፋት የጠዋት ጆሮ አያገኝም። የሰሜን ወሎ፣ የራያ ቆቦ፣ የትግራይና የሐረርጌ ገበሬ ፌስቡክ ላይ ስለማይሳደብ ጥያቄውን ለመመለስ የሚጣደፍ ባለስልጣን ጥቂት ሆኖ ተገኝቷል። እንኳን እንዲህ በስቶ ቀርቶ እንዲሁም ለመከላከል አስቸጋሪ የሆነው ይህ ሰቆቃ ከአንበጣ መንጋነት የሚዘለለ ትርጉም እያስመዘገበ የሚሄድ አገራዊ መዝገበ ቃላት መሆኑን ልብ በልልኝ። በጥቃት ጥላዎች ስር እየዘራ የሚያልፋቸው መዓት ጥያቄዎች አሉ። መራሩ ሀቅ ሀገራዊና አህጉራዊ ቅመናችንን የሚለካ የመንግስትን ኪሎ በየግንባራቸው ላይ የሚጽፍ የወዳጅነትን ዋጋ የሚተመን ሰፊ ገበያ የደጎቹን ለምድ የሚያወልቅ በሬ ተከታዩን ምስኪን ገበሬ ስላኮሰሰው ብሔራዊ መነጽራችን አጠይቆ ማህበራዊ መሰረታችንን ፈትሾ የሞራል ልዕልናችንን መዝኖ የሚያልፍ ሀያል የመከራ ሚዛን መሆኑን ከወዲሁ አረጋግጧል። ይህ የአንበጦሎጂ ወግ ነው። ከጉርድ ሾላ እስከ ሎም በተዘረጋ ሰንሰለት በምስኪኖች እንባ ሲሸቀጥ የተከበረው ሚኒስትር መስሪያ ቤትና በተቀበረው የወረዳ ግብርና ጽህፈት ቤት ፌስቡክ ገጾች መካከል የሚነበበውን የልዩነት ጫፍ ከጉርድ ሾላ እስከ ሮም የሚለጠጠው የጥቅም ሰንሰለት በአንበጣ ክንፎች በረው ሰማያችንን ሊጋርዱ ስለሚችሉት የሰው ድሮኖች አራሽን ከሸፋች ጫማ የሚያለካካው አጉል እውቀት ሰጥቶን ይሆን? ንጉሥ የናቀውን ካባ ህዝብ ያከብረው ዘንድ የሚሹ እነማን ናቸውን? ፌንጣ ስትቆጣ እናቲቱ በስሱ ቢጫ ቀለሟ ትተለያለች። የጋንግስተር ልጆቿን ታሪክ አሸዋው ላይ በመጻፍ ትጀምራለች። ከነዳዳማው ገጽ እስከ 15 ሴንቲሜትር የእንቁላል መጣያዋን ትመሳለች። በቀጭኑ ጉርጓድ እስከ 160 ቁልቁል ጥላ ዞር ብላም ሳታይ ትሄዳለች፣ አትመለስም። እናት ብትሆንም የልጆቿ ብጤ ዘላይ ናት። ከጥቂት ቀናት በኋላ ከጉርጓዱ ልጆች ወጣሉ። ከእንቁላልነት ሙሉ አካል ወዳለው ነፍሳትነት ይቀየራሉ። ተዋውቂያት ፌንጣ ማለት ይችላል። ባዮሎጂ ቲቸርሽ ግራስሆፐር ይላታል። ብዙ አይነት ፌንጣዎችን የሚወክል ቤተሰባዊ ስም ነው። ከእነዚህ መካከል በዋናነት በአንቴናቸው አጠር ማለት ተለይተው የሚታወቁ የፌንጣ አይነቶች አሉ። ሌላ ዋና መለያ አላቸው።
አንዳንድ ጥቅማ ጥቅሞች ሲማሉላቸው ደግሞ ወደ ሌላ አደገኛ ፍጥረት ይቀየራሉ። በአይነታቸው ከደርዘን አልፉም። ይህቺ ከእነሱ አንዷ ናት። የበርሃ ፌንጣ እንበላት። የጉዱ ቀን እስኪመጣ ከዚያች ከአደገኛዋ ፌንጣ ብዙም የሚለያት ነገር የለም። በየሳሩ በየረግረጉ ብቻዋን ደስ ሲላትም ደርዘን ብጤ ሆና እንደምትከሰተው ይህችም ሰላማዊ ናት። ግዴታ ካልሆነባት በቀር ብቻዋን መሆን ምርጫዋ ነው። ካልሆነ በትንሽዬ ቡድን ውስጥ አባል ትሆናለች። አለቋ የአካባቢው ሁኔታ ነው። ያው በረሃማ አይደል? በዘመነ ኢንዱስትሪላይዜሽን በረሃማነት እንደወረርሽኝ በመስፋፋት ይታወቃልና ለምስኪኗ ፌንጣ እያደር ይከብዳታል። የምግብ ምንጮች እየደረቁ ሲሄዱ ወደ ዘመዶቿ የበለጠ ትጠጋለች። ለሌሎቹም መንገዱ ተመሳሳይ ነው። ወደ ውስኑ የምግብ ምንጭ መሰባሰብ በረሃው ይሰፋል። እነሱ ይጠባሉ። ከያሉበት እየተጠራሩ ይሰባሰባሉ። መተቃቀፉም ይመጣል። ጨዋታቸው ሁሉ ቡድናዊ ይሆናል። ቡድን ደግሞ በባህሪው አጥቂ ወይ መካች ነው። ሁለቱንም የመሆን መብት አለው። የፌንጣዎቹ መጨረሻም ረሃብን ከመጋራት ጥጋብን ቀምቶ ወደ ማደሩ ይሸጋገራል። ይሆኑ እንግዳ ጠባያትን ማስመዝገብ ይጀምራል። ቡድናዊ ቦንዱ ይጠነክር ዘንድ ጋብቻውን ከዚያው መፈጣጠም ይጀምራል። መንጋነት በኤችዲ ኳሊቲ እየወረደልህ ነው። መንጋ ለመባል መብዛት አለብህ። ያው ገበታና አልጋ ተቀራራቢ ናቸውና ፉድ እስኪገኝ ሮማንሱን አለሳልሰ ታደፍጣለህ። ይህ ምዕራፍ ጊዜ የጣለው አንበጣ ፌንጣ ሆኖ ኖሮ የሚለውን የሀገሬን ጨዋታ አድምቆልሽ ያልፋል። ሊቁ ገበሬ ሳይንሲቱን ግልጽ አድርጎ ገለጻት። ደፈጣ ላይ ነው ያለሽ ነው። ለአብዮታዊ እርምጃ ፌንጣ አድፍጣለች። ልትወረወር እያኮወከበች ነው። ሌላም ቅልብጭ አለች ተረታለችው። ፌንጣ ስትቆጣ እግሯን ጥላ ሄደ ይችላል። ከፌንጣነት ወደ አንበጣነት የምትሸጋገርበትን ምዕራፍ ሲነግርህ ነው። አምስት ያህል ራዘን የመለዋወጥ ደረጃዎች ሳልፋለች። የሮም ጌቶች ሞልቲንግ ምናምን ይሉታል በሳይንሳዊ አፋቸው። ከግራስ ኦፐርነት ወደ ሎኮስትነት የሚደረግ አደገኛ ሽግግር ነው። አደገኛ ሽግግር ነው። ከአንገት ሰበራ ወደ ደፈቃ የመሻገር አውዳሚ ጥበብ። ራሱን የሚያህል አካል ከላይ ላይ እንደ ጃኬት ታውልቆ ባለክንፍ ሆኖ ከችላል። ጎልማሳው ባለክንፍ ፌንጣ ከዚህ በኋላ አንበጣ ይባላል። ፌንጣ ሁሉ አንበጣ አይደለም። አንበጣ ሁሉ ግን ፌንጣ ነው። ከሶስት እስከ አምስት ወራት ይፈጃል። በተለይም ትንሽዬ እርጥበት ካገኙ አከተመ። በረሃው በወረደለት እርጥበት ታግዞ አረንጓዴ ተክሎቹን ብቅ ብቅ ያደርጋል። ከሆድና ከጥርስ በቀር ንብረት የሌለው አንበጣ ወደ ሥራው በትጋት ይሰማራል። ይበላል፣ ይተኛል፣ ይፈለፍላል። መንፈቅ ሳይሞላ በርካታ 10 ሚሊዮኖችን የሚያስንቅ የፌንጣ መንጋ ይደራጃል። ያገኘውን ሲፈጭ ቀርሞ እህሉ ሲያልቅ ቦታ ይቀይራል። ይበለዋል እንደ ጉድ። በሰዓት እስከ 150 ኪሎ ሜትር ይሸመጠጣል። ቀትሩን እየጋረደ ቀኑን እያጨለመ ፀጉርም ቢሆን ወደ አረንጓዴነት ከተጠጋ እየከረታተፈው ይነጉዳል። በፌደራላዊ አወቃቀር እስከ 80 ሚሊዮን በአህዳዊ ደግሞ እስከ 10 ቢሊዮን እየተጠጋ የውድመት ቀጠናውን ያዳርሳል። ያ ትውልድ ተብሎ እስኪያልፍ ድረስ ጥጋብም ሆነ ረሃብ እስኪያሰናብተው ድረስ መከራውን ላገኘው ሁሉ እያካፈለ ይከርማል። በነ ሳውዲ በረሃ የሆነውም ይኸው ነበር። ሊራባ ያደፈጠ ፌንጣ ከዚያ ሰፊ በረሃ ነበር። ትንሽዬ እርጥበት ይሰጠው ዘንድ የአንበጣ አምላኩን እየተማጸነ ነበር። 2018-19 የነ የመንን የባህር ዳርቻ ያልታሰቡ ጉልበተኛ የባህር ማዕበሎችን ከባድ ጎርፍ መታው። የአንበጦቹን ታዛ ውሃ ነካው። እስኪ ደክሞ ተራባ። ራሱን በ20ና በ30 ጥፍ በማባዛት ተጠመደ። ኮሮና አቀባና የየመን ቀውስ ሌላ ማቀጣጠያ ሆነውና መንጋነትን በአስፈሪ ማዕረግ ተቀናጀ። በተለይም ሁለቱ ከባባድ ቀውሶች ከእርጥበቱ እድል ጋር በመግጠማቸው የአንበጣውን መንጋ ከአስፈረኝነትም በላይ የሆነ ጉልበት ሸለመው። ለመከላከል የሚያስፈልጉትን የቅድመ ጥናትና የመፈልፈያ ቦታዎችን ለይቶ የመከላከሉን ሥራ የማይሞከር አድርጎ ታረፈው። አሁን አንበጣ ለቀጣይ 10 ዓመታት
የቀጠናው እጅግ አደገኛ ስጋት ለመሆን ጉልበት አገኘ። የቀንዱ ተራሮችም አምና ከተለመደው በላይ 400 እጥፍ ዝናብ ያገኙ ነበር። ብዙ እንቁላሎች በቀናት ልዩነት ወደ ጩጬ ፈንጣነት እየተቀየሩ ቀይ ባህርን ተሻግረው እስከ አጥንታችን ይበሉን ይዘዋል። በዚህች ሳይንስ ነው አምና በቀይ ባህር ተሻግሮ የወሎን ደጆች ያሸበረው። ሰባት ያህል ወረዳዎችን ያዳረሰው ደግነቱ አዝመራው ደርሶ ተሰብስቦ ነበርና የዘንድሮውን አይነት ጉዳት ሳይደርስ የድራማውን የመጀመሪያ ምዕራፍ ያጠናቀቀው። በሌሎች የአማራ ክልል ወረዳዎች ግን እስከ 100% ያወደማቸው ማሳዎች ነበሩ። የረሃቡን ያህል ቀለብ ያልገጠመው ጋሻው ድሜ የአዝመራው ወቅት እስኪደርስ ለቀጣይ ምዕራፍ ከአፋር አሸዋዎች ስር አረፍ አለ። ሌላ ያልጠበቀው የዝናብ ሲሳይ አፋር ላይ ሳለ ገጠመውና አለፈለት። ሂድ ወደ ጅግጅጋ፣ ድሬዳዋ፣ በበርበራ ዝለቅ 600 ጥፍ የሚሆን እየሆኑ ከነፉ። ከዚያ ዛሬ የምናየው ሁሉ ሆኗል። ለአንበጣው የተሳካ የውድመት ዘመቻ በደማቁ ትብብር ካደረጉት ተርታ ሳውዲ ዋና ናት። በእርግጥ ካሳ ለጠይቅ እያልኩ አይደለም፣ የነ ሳውዲ ዋናው ችግር ሌላ ነው። ዳህላክ ላይ ያፍርስ ቤቱን። ዛሬ እንዲህ የሚያወድመን ያንበጣ መንጋ መነሻው ከወደዚያ ነው ብዬ ነበር። ሳውዲ ውስጥ አንበጣ ይበላል። ሳውዲ ዴሊሸስ ምግቧን ምግብ ስጡት ብላ በምጽዋ በኩል ሰዳልናለች። የተለመደውን ደካማ የተለመደውን ብርቱ ቢረዳው ምን አለበት? የኛዳ በቀድሚያ የሚሻገረው ወደዚህ አይደለምን? የጅዳ ፖለቲካ ግን እንዲህ አይደለም። ልጆቻችንን በአውሮፕላን እየጠረዘች ወሰዱ ስትለን ብዙ ጊዜ ሆናት። ከእኛ እጅግ በራቀ ኢኮኖሚያዊ ተከሽዋ ለምትታወቀው ሀገር ይህችን ጣጣ መጋራት ያንሃል ወግ አልነበረም። ከየወህኒዋ ያጎረቻቸው ነፍሶችም የጨዋታው አንድ አካል ናቸው። በአንበጣዋ ታግዘናለች ስንል በእርግጥ ስማቸውን ከፋኦ የዶነሮች ሊስት ከፊት ሰፍሮ ይገኛል። ያው ዲኤፍአይዲም ስላለበት ዶካ ነው ብለህ ዘለለው። የውጠራ ፖለቲካ ይባላል። ጉዳዩ ኮሮናው አይደለም፣ ለካይሮ ቀብሮዎች በግ መታረዱ ነው። ገና የነዳጁ ካርታ ወጣ ገባ ይላል። ያው ፖለቲካውን ከኛ የባሰ የማይችለው አለ እያልኩ ነው። ሪያዶች በብሪቶን ውድስ ሳንባ የሚተነፍሱ ምርኮኛ አሳዎች ናቸው። አይተውት የማያውቁትን በረሃማ ግዛት እየጠቀሱ ስፋታቸውን ይነግሩሃል። በንጉሳውያን ሂሳብ የነዳጅ ጉድጓዳቸውን ከበው የዙፋን ተረካቸውን ይሞቃሉ። በኤፍቢአይ መኮንኖች ብዕር ተርታቸውን እያደሱ አለን ይላሉ። የእብሪት፣ የስጋት፣ የፍርሃት፣ የእልቅና ግዙፍ ማማ ከተምኔታዊ ዓለማቸው ተክለዋል። ስር የለውም፣ ምክንያቱም አሸዋ ሲዘልቁት ይናዳል። የሙስሊም ወንድማማቾችን አይወዱም። የሙስሊም እህትማማቾች የሚባል ቢኖርም የሚለወጥ ነገር የለም። በእነሱ ቤት ህዝብ አፍ የለውም፣ አይናገርም። ለአልጀዚራ ዜና ሰርተው ሊሰጡት እንደመሞከር ነው የሳውዝ ልጆች ፍዘት። ሰይፉ ከባንዲራው ላይ መውረድ እንደማይችል የሚነግራቸው ሁሉ ከግምጃ ቤት በወጣ ሰይፍ ይቀላል። እናስ ከባንዲራቸው ላይ የወረደ እንደሆነ ያወሩልሃል። የሰናአን ሕፃናት በጀት ይገደላሉ። ሚጢጦሃ ዶሃ ጊላቸውን ይዛ ታፈራግጣቸዋለች። ኢስታንቡል ባግዳድ አይደለችም። በሳዳም ገመድ የአታቱርክን ልጆች አንገት ማነቅ አይቻልም። ማነህ? ከሁሉም ጋር አብረህ ሥራ። የጅዳ ጎረምሶች እንዲያ ነው የሚቀኙት። ያንበጣውን ነገር በዚህ ቅላጼ ማውራት ነው። የተከበረውና የተከበረው ከሁለት ዓመት በፊት ከገቢዎች ወደ እርሻ ሚኒስትርነት የተዛወረው አቦ ሁሴን ለእኔ የሀገሪቱ ትልቅ ሥልጣን ከያዙ ግለሰቦች አንዱ ነው። በአደባባይ የመስሪያ ቤቱን ስም በዚህ ደረጃ ለመጥራት እስክንደፍር ድረስ የግብርና ሚኒስትር መንበር ዋጋ ዝቅ እንዳለ ይኖራታል። የአቶ ሁሴንን ስሜት በቅርበት አላውቅም፣ ግን ጠቅላይ ሚኒስትሩ ሳይበላ መምራት እንደማይችል እኩል ማወቅ አይከብደንም። ስለዚህ በቁልፉ የሚገቡትን በሮች ከፈቱበት። ውስብስብ ጉዶችን ያዘለ ዘርፍ በትዊተር ብቻ ማጫወት ከበድ ያለ ትዝብት ላይ ይጥላል። አቶ ዑመር ሆይ ያንበጦን ነገር በዚህ ደረጃ ባይመሩት ደስ ይለኝ ነበር። ሌላውንም እንደዚያው ከፋኦ ተወካይ ጋር ያንበጣ ጉዳቱን አፋር ድረስ ሄዶ መታዘቡን
በትዊተር ሊነግረን ሲተጋ እገረማለሁ። ከወራት በፊት በራሳችን አቅም እንቆጣጠረዋለን የተባለለትን የሪፖርተር ጋዜጣን ትረሳለታለህ። ከዘር እስከ ውቅያ የደላላ ማዕት የሚተራመስበትን ዘርፍ በራሴ አቅም ምናምን ሲልህ ሳቀበል የመፍትሄው ምዕራፍ ከማውራት ወደ ማየት መሸጋገሩን ታዝበት አልፋለህ። የህብሩ ወረዳ ኮሚኒኬሽን ጽፈት ቤት በፌስቡክ ገጹ ላይ ወረዳይናን በጣው ደማት ሲል በዚያው ቀን የአቦ ዑመር መስሪያ ቤት የፌስቡክ ገጽ 13ኛው የሰንደቅ ዓላማ ቀን በደማቁ ተከብሮ አለ የሚል ዜና ያስነበበ ነበር። ግማሽ እድሜውን በግብርና ምርምር ላይ ያሳለፉት ዶክተር ማንደፍሮ ሚኒስተር ዴታ ከፋናው ወቅታዊ የቲቪ ፕሮግራም ጋር ባደረጉት ቆይታ ተው የምስራቅ አፍሪካው አንበጣ መከላከያ መስሪያ ቤት ዱቄት ነው ይሉታል። ያው የግብርና ተመራማሪ እድሜው ከፍ ያለ ሲሄድ ሐቀኝነቱንም ይካነዋል። እነሱ ሐቅ ሐቁን ያወሩለት ገጽ የማይበቃው ጉድ መተርተሩ አይበቃም። ከእርዱ እስከ ዋዱ ከግብርና ምርምር ኢንስቲትዩት እስከ ኤቲኤም ግብ ተኮር ፖለቲካው የዓለማችንን ቢሊዮነሮች የሚያፋልምበት መስካለው። በነገርህ ላይ አንባቢ ሆይ ቢል ጌትስ የዓለም የምግብ ፕሮግራም የተባለው ድርጅት የኖቤል ሽልማትን በማሸነፉ የተሰማውን ደስታ ትዊት ካደረገበት ስር አጋርነታቸውን በትዊተርኛ አሳይተው ተመለከታለ። ይህንን ታሪክ አብይ አህመድና ሽመልስ አብዲሳ ጆርጅ ሶሮስን መሃል አድርገው ከተነሱበት ፎቶ ለይቼ ማየት ከብደኛል። ወዳጄ የሞን ሳንቶ ባሉካና የአንዲት የአፍሪካ ቀንድ ሀገር የግብርና ሚኒስተር በትዊት ሲያወጉ ያየህለት የሆነ የጎደለ ነገር እንዳለ ጠርጥረልኝ። የሐረርጌን ማሽላና የጋምቤላን ጥጥ በጂኤምኦ የዘር ፖለቲ ለመማረክ ለየት ተቀን የሚሰሩ የዳሆን አርሶ አደር ፍላጎትና ስነ ልቦና ለሰከንድ እንኳን ለመረዳት ፍላጎት የሌላቸው ሜዳ ሆድ ነጋዴዎችን በየአደባባዩ ስሜት ማጋራቱ ያን ያህል ለትይዝብት ይዳርጋል። ሌላ የሞራል ሙግቱንና የአስፈላጊነቱን ጉዳይ ወደ ጎን ትተነው ቢያንስ ፖለቲካሊ የተረጎሙ ስለሚችሉ የስሜት አገላለጾቻችን ጥንቃቄ ብናደርግ አይከፋም። ይሄ ሁሉ ለኔ የእጅ ቀላል መሳይወግ የምትነግረኝ ባለስልጣኖቻችን በሶሻል ሚዲያው ፍቅር እፍ ማለታቸውን ብቻ ነው። ሁሉም በዚያው ምዛን የሚላካ ነው። ይሄ አንበጣና ፈንጣን ለማይለይ የከተማ አፈኛ ሪፖርት ለማቅረብ ይፈለጣሉ። ላሽ እኔም ልወት ክቡር ሚኒስተር ያንበጣችንን ፖለቲካ ሮም ዱቅ ብለው የሚዘውሩት የፋኦ ሰዎች ጤነኞች ናቸው። ግን በምን ሂሳብ ነው ዩኤስኤድ በሰጣቸው ፈንድ መድኃኒት መርጫ ሄሊኮፕተር በሊዝ ተከራይተው የሚሰጡን? የራሳቸው ነው አይደል? አሜሪካውያን ሙድ ሲይዙብን ነው አይደል? ቴክስትቡክ ማሳተሚያ ፈንድ ያደርጉንና የዩኤስኤድ ሰዎች በራሳቸው ማተሚያ ቤት አሳትመው እንደሚሰጡት ማለት ነው አይደል? በምን ሂሳብ ነው ወላችን ላይ ሄሊኮፕተሮቹ ሰርቪስ የሚያደርጉት እዚያው ደቡብ አፍሪካ ብቻ ነው የሚል አንቀጽ ላይ የሚያስፈርሙን? ደሞ 10 ቀን እዚያው ቆይተው ነው አይደል ለሰርቪስ የሚመለሱት? ምን ጉድ ነው ጃል? አንበጣውን ብራዚል ሄደው ሊገሉት ነው እንዴ ወይስ ቀለቡን እስኪመለሱ ይሰፍሩለታል? ሄሊኮፕተሮቹን የሊዝ ስምምነትስ ለምንድን ነው በግልጽ ይፋ የማይደረገው? ትልልቅ የሚባሉት የደቡብ አፍሪካ በአቪዬሽን ዘርፍ የተሰማሩ ኩባንያዎች ልፈትሽ ሞከርኩ። በተለይም በዚህ አይነት ፕሮጀክት ላይ በመሳተፍ የሚታወቁትን ከስር መሰረታቸው መመርመሩ አይከፋም። ምንም ካለማድረግ ወደ ኋላ የማይሉት የኬንያ ደላሎች በገበሬውና በተባይ ማጥፊያው መሃል እንደ ንፋስ ሽውልም ሲሉ እንታዘባለን። በቅርቡ የአፍሪካን ገበያ በኬንያ በኩል ቅርንጫፉን በመክፈት የተቀላቀለውን የቴክሳሱን ኩባንያ ጨምሮ የእንግሊዝ የፈረንሳይና ሌሎችም የደቡብ አፍሪካ ኩባንያዎች የውጭ አጋሮቻቸውን ከኋላ በማድረግ አስደንጋጭ በሚባል ደረጃ ያንበጣ ፖለቲካውን በኪሳቸው ሂሳብ ለመምታት አደገኛ ግብግብ ያካሂዳሉ። ቻይናን ካውንተር ለማድረግ በሚል አጉል ፈሊጥ ዋሽንግተኖቹ የተያያዙት መንገድ ቻይናን ማሳደድ እንጂ በስትራቴጂካዊ ወዳጅነት ላይ የተመሰረተ ነው የሚል እምነት በብዙዎች ዘንድ የለም። ስለዚህ በተለያዩ ሀገር በቀል ዕቀቶች እየታገዘች ችግሩን ከመትፈለመው ቻይና ጋር አረፍ ብሎ መወያየቱ አይከፋም። የደቡብ አፍሪካዎቹ የአረም መርጫ ሄሊኮፕተሮች በሊዝም ሆነ በኪራይ የሚያቀርቡትን ኩባንያዎች ፋኦ የሚመለምልበት መስመር በድርጅቱ የመረጃ ምንጮች ላይ በግልጽ ይቀመጣል።
አየር መንገዳችን በአቪዬሽኑ ዘርፍ የተሰማሩትን የአፍሪካ አየር መንገዶች በማወቅና ሁለንተናዊ ድጋፍ በማድረግ የካበተ ልምድና ተፈላጊነት እንዳለው ዓለም መሰከረናት። በቅርቡ እንዲያውም ግዙፉን የደቡብ አፍሪካ አየር መንገድ ከዝቅጠት ለማዳን የርዳታ እጃቸውን በቅድሚያ ከተጠየቁት ተርታ የኛ አየር መንገድ ይገኝበታል። ለመሆኑ በእነዚህ ሄሊኮፕተሮች ግዢ ጥገናና አገልግሎት ላይ ቢሰማራ አያተርፍምን? ከጦር ሄሊኮፕተርነት ወደ ተባይ መርጫነት ዞረው ድንቅ አገልግሎት ስላበረከቱት የህንድ ጦር ጀቶችም አንዳንድ ጉዳዮችን መቃኘቱ አይከፋም። የገበሬ ለዛ ይመኑኝ፣ ገበሬው ከዚህም በላይ ይገባዋል። ፋኦ 75 ዓመት ሙሉ አብሮት ነበር። ችግራቸውን ሲያባብሱት እንጂ ሲያቃልሉላቸው ያየንበት ጊዜ ናፍቀናል። የሽልብዞቻቸውን ንጣት ሲያይ የሚደነግጥባቸው ገበሬ ለእነሱም ለኛም አይጠቅመንም። ለኛ ይተውልን፣ አባቶቻችንን እናቶቻችንን ለኛ ይመልሱልን። አትረብሹዋቸው፣ የራሳቸውን ዕቀትና መፍቴ አክብሩላቸው፣ ሌላው ትርፍ ነው። የሮም ጌቶች ምክርና ተግዛጽ ጥናትና ምርምር ንግድ ይበዛዋል። እዚሁ መጋቢዎቻችንን ከፍ አድርጉልን፣ ከዚያ ራሳቸው ይሄዳሉ። ገበሬው በሀገሩ ሊከበር ይገባዋል። ኬንያ ተቀምጠው በረቀቁ ቴክኖሎጂዎች ታግዘው production of breeding regions for the desert locust Shostakoria gregaria in East Africa የተሰኘውን ቀጣይ ያንበጣ መፈልፈያ ቦታዎች የገመተ ጥናት ከስሩ 14 እውቅ ተማራማሪዎች ሶስቱ ኢትዮጵያውያን ናቸው። ከጥናቱ መስመሮች መካከለም የበርሃን በጣን ለመከላከል አስቸጋሪ ካደረጉት መካከል የጥቃቱ ሰለባ የሆኑ ገበሬዎች የተማረ የሰው ኃይል እጥረት፣ ኋላ ቀርነት፣ የማቴሪያል እጥረት ወዘተ ነው ይላል። እቋ ሳይንቲስት እጸገነት ቀለሙ አንዷ ናት። ያጎረሱ ያሳደጓት የደብረ ማርቆስ አርሶ አደሮች አሁንም አሉ። ወደ ገቢሳ እጀታ የትውልድ መንደር ብትሄድ የተማረ የሰው ኃይል እጥረት ዋናው ችግር ሆኖ ታገኛለህ። የባቲ አፈር ያፈራችው የአፈር ሳይንቲስቶች ለሌላ ሀገር የማዳበሪያ ጥናት ሲደክሙ ማየት የሚረብሽ ሐቅ የለውምን? ባክቴሪያን እንደ ቆሎ ጓደኛው የሚያወጋት ሽብሩ ተላ የተወለደባት ኩሬዛ ማርያም ነርስ ይርባታል። ዛሬ ያንበጣ መጫወቻ ያረም መቀለጃ የሆኑ ዋግ ከግራ ወደ ቀኝ የሚያላጋቸው የገበሬ መንደሮች ያንዳዳቸው ቢያንስ አንድ ዶክተር አያጡም። በፔፐር ብዛት በፐብሊሸር አጀብ የአውሮፓን ሸልፎች ሲቃኙ ጠፍተው የቀሩ ልጆች አላቸው። በሀገሪቱ ብሔራዊ ሚዲያ ገዳይ ገዳይ ያልሽው አባትሽ አይገድል አርሶ ያብላሽ እንጂ ወድሽ እንዳይጎደል የሚል ዘፈን የዘፈን ምርጫ ፕሮግራም ላይ እየቀረበ የዘፋኙም የገዳዩም የኔ አድማጩም አባትና እናቶች እርሻቸው ላይ ነበሩ። አራሽ ተራክሶ ተኳሽ ይነግሳል። ንጉሱም ሆነ ወታደር ዳኛም ሆነ ከሳሽ ከጫንቃው አይወርድም። ልጆቹ መሬቱ ከብቱና ጎጆ የእኩይ ስሌታቸው ማራገፊያ ነው። ቢሆንም አንገቱን ደፍቶ ያዘግማል። ሟች ገዳዩን ሲቀልብ ደፋ ቀና ይላል። በከተሜ ወግ የሚገፉትን እያነገሰ በጂዲፒው 40 ከመቶውን ከምንዛሬው 75 ከመቶውን ሰራተኛ ቀጥሮ ያዘግማል። ቦሌ አካባቢ ገበሬነት ስድብ ነው። ቡልቡላ አካባቢ ግን ትህትና ነው። ለፍቶ ማደር ነው። ከባህር ዳር መሸታ ቤቶች አርሶ አደርነት ድንቁርና ነው። ከባህሩ ማዶ ግን ገበሬነት ቦዝ ማደር ነው። ራስን ችሎ ለማደግ ከተፈጥሮ ጋር የሚደረግ ዝቅታ ነው። ባህሩ ቃኚ እያዜሙ ነው። አሁን ማን ያውቃታል የገበሬን ለዛ? ስጋ ጠቅሞ ጠቅሞ ከንፈር የሚያወዛ። ማጠቃለያ፣ ይህንን ግብርናን አክብሮ የማስከበር ሥራ አጠናክሮ መያዙ ከብዙ ነገር ያድነናል። አንበጣም ሆነ ወባ በዚህ ፍሬም ውስጥ ከተቃኘ መፍትሄውን ያቀለልናል። ከዚህ ማያተርፍ አካል አይኖርምና። የዊስኮንሲን ዩኒቨርሲቲው ዶክተር ጆናታን ፎሊ የአየር ንብረት ለውጥ ከመጣው ጣጣ ጎን እጅግ ትልቅ የቢዝነስና የሀብት ዕድልም ይዞ መጥቷል ይላሉ። በምግብ ምርት፣ በመሬት ክብካቤና በደን ልማት ላይ መሳተፍ በሰው ልጅ ታሪክ ውስጥ ታላቁን የቢዝነስ ዕድል ይፈጥራል ይላሉ። ዓለም በኃላፊነት አርሶ ለሚያቀርብ ገበሬ የተጠየቀችውን ለመክፈል ተገዳለች እያሉን ነው። ከእንግዲህ ወዲህ ላወቀበትና በጥንቃቄ ለተገበረው ግብርናን የሚያህል አክብሮ አስከባሪ የትም አይገኝም ይላሉ። This may be the single biggest business opportunity
in human history በሚለው ጽሑፋቸው ገበሬና ግብርና ተልቁን እድል ይዘውልን ከፊታችን ቆመዋል። አዎ ይህችን ሀገር ያለ ግሪን ኮላርስ ፍልስፍና ወዴትም አትራመድም። በዚህ ፍልስፍና መሰረት የሥራ አጥነትን ችግር በሚታይ ደረጃ ለመፍታትና ትርጉም ያለው ለውጥ ለማምጣት የተሻለው አማራጭ አረንጓዴ መፍትሄ ግሪን ሶሉሽን ነው። አረንጓዴ መፍትሄ ለአረንጓዴ ችግሮች የሚል መርህ ያራምዳል። ዋናው መንገድ የግብርናውን ዘርፍ ማንቃትና በተለይም ወጣቱ ትውልድ የግብርናን ውድ ዋጋ በጥልቀት እንዲረዳ ማስቻል ነው። ወደ ግብርናው በክብርና በትጋት ፍታችንን ማዞር ብንችል መፍቴውን ብቻ ሳይሆን ዮሐና ዋና ችግሮቻችንን ስሮች ለማግኘትም ቀላል መንገድ እንፈጥራለን። መፍቴው ችግርን ከመውቅ ይጀምራል ይሏል የተለመዱት ድርሳናት። የዚህ ፕሮጀክት ዋና ግቡም እስከዛሬ የተለመደውን ዋይት ኮላራዊ አስተሳሰብ ወደ ግሪን ኮላር ለማሸጋገር መትካት ነው። ፍትህ መጽሔት 3ኛ ዓመት ቁጥር 102 ጥቅምት 2013 ዓመተ ምህረት አንበጦሎጂ በሚል ርዕስ ዋጋዬ ለገሰ ከጻፈው የተወሰደ